voice of America. ኢትዮጵያ ET-Smart-RSS የተባለች ሳተላይት በትናንትናው ዕለት አምጥቃለች። በቻይና ድጋፍ ወደ ጠፈር የተላከችው የዚች ሁለተኛ ሳተላይት ስራ የመሬት ምልከታ መረጃ ማሰባሰብና እምድር ላይ ወደሚገኝ ጣቢያ መላክ መሆኑን የኢትዮጵያ የጠፈር ሳይንስና ቴክኖሎጂ ኢንስቲትዩት አስታውቋል። ፀሐይ ዳምጠው ዝርዝሩን ይዛለች። ኢትዮጵያ ETRSS1 የተባለች የመጀመሪያዋን ሳተላይት ባለፈው አመት ታህሳስ ማምጠቋ ይታወሳል። ETRSS1 መሬትን እየቃኘች በፎቶ የተደገፉ መረጃዎችን እየላከች መሆኗን የጠፈር ሳይንስና ቴክኖሎጂ ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ይሽሩን አለሙ ለአሜሪካ ድምጽ ገልጿል። ካምና ሳተላይት መረጃ ነው ስንቀበል የነበረው። ተግባራዊ የሪሞት ሴንሲንግ መረጃዎችን እንድታመጣለን ሚሽን ይተካፈው ዲዛይን ስትደረግ በዛ መሰረት ሳተላይት መረጃ ስናገኝ ነበር እና እነዛ መረጃዎችን አርካይቭም ያዝናቸዋሉ። ተጠቃሚዎችም ራሳቸውን የሚፈልጉትን ኮኦርዲኔት አስታ አያይዘው ሲሰጡን በዛ መሰረት ለሳተላይት ሚሽን ኦርደር አድርገን ያንን መረጃ ስንቀበል ነበር። ያው ተጠቃሚዎች ሀገር ውስጥም ከሀገር ውስጥ መረጃዎችን ተቀብለን ሰጥተናል። ተጠቃሚ ሳተላይቷ የአየር ንብረት ለውጥን ለመቆጣጠር የሚደረጉ ጥረቶችን ለማገዝ ከግብርና ጋር የተያያዙ ጥናትና ምርምሮችን ለማከናወንና ሌሎች ለመሰረተ ልማት አገልግሎት የሚውሉ መረጃዎችን በማሰባሰብ ላይ ስትሆን ትናንት የመጠቀችው ET-Smart-RSS ከቀድሞዋ ET-RSS1 ጋር ተመሳሳይ ተልእኮ እንዳላት ዶክተር ይሽሩን ተናግሯል። ሁለቱንም ያለያያቸው ነገር ቢኖር እኛው ከጥፍ በላይ የተሻለ የሚስል ጥራት አለው። ET-Smart-RSS ወደ ተላከችበት በታሰበው መሰረት መድረሷን ዶክተር ይሽሩን አረጋግጧል። መሪያሌ በሄደች በደቂቃዎች ወይም በሰዓታት የሳተላይቷን ጤንነት በተመለከተ መረጃ ትልካለች። መጀመሪያ ላይ ብለናል እሱን። ከዛ ውጭ ኢንኦርቢት ቴስቲንግ አለ። ኦርቢት ላይ ያለች ሳተላይቷ በሙሉ አቅሟ መስራት ትችላለች፣ ትሰራለች፣ አትሰራም የሚለው ቴስት እናደርጋለን። ኦርቢት ኮሬክሽንም ይደረጋል በአንድ በሁለት ወር ውስጥ። ከዛ በኋላ ያው ወደ ስራ ትገባለች ማለት ነው። ከግራውንድ ስቴሽናችን ጋር ኢንተግሬት አድርገን ማለት ነው። ከመጀመሪያዋ ሳተላይት በሚገኘው አገልግሎት የውጭ ምንዛሪ ወጪ ማዳን መቻሉን የኢንስቲትዩቱ ኃላፊ አመልክተዋል። ለአሜሪካ ድምፅ ፀሐይ ዳምጦ ከአዲስ አበባ።